ሰበር ዜና ጀግናው የትግራይ ሰራዊት በአማራ ክልል የደቡብ ወሎ ዞን ዋና ከተማ ደሴን ሙሉ ለሙሉ መቆጣጠሩን አስታወቀ። የትግራይ ሰራዊት ወታደራዊ ኮማንድ አሁን በሰጠው መግለጫ ደሴ ከተማን ትላንት መቆጣጠር የጀመረው ጀግናው ሰራዊታችን ዛሬ ከቀትር በኋላ ከተማዋን ሙሉ ለሙሉ ተቆጣጥሯል። ጀግናው የትግራይ ሰራዊት በአሁኑ ሰዓት በከተማዋ የነበሩ የጠላት ታጣቂዎችን በመደምሰስና ከይዞታቸው በማስለቀቅ ነው የደሴ ከተማን ተቆጣጥሮ ከዘራፊዎች እያጸዳት የሚገኘው። በፋሽስቱ የብልጽግና አመራር ለሰላም አልገዛም ባይነት ከተለያዩ አካባቢዎች ተፈናቅለው በደሴ ከተማ የተጠለሉትን ዜጎች ሳይጨምር ከ600,000 በላይ ሕዝብ የሚኖርባት ደሴ አሁን ላይ በትግራይ መከላከያ ሰራዊት መዳፍ ላይ ወድቃለች። በአንዳንድ ሕንፃዎችና ፎቆች ላይ ተደብቀው ጥይት የሚተኩሱትን የሰው በላው ፋኖ ታጣቂዎችን ከፎቅ ላይ የማውረድ ስራም እየተሰራ እንዳለ ያገኘነው መረጃ ያመለክታል። የትግራይ ወታደራዊ ኮማንድ እንዳለው ሰራዊታችን በ20 ኪሎ ሜትር ርቀት ላይ የምትገኘውን የኮምቦልቻ ከተማንም ከበባ ውስጥ እያስገባት ሲሆን የጠላት ጦር ከተማዋን የጦርነት አውድማ ለማድረግ እየተንቀሳቀሰ በመሆኑም ድርጊቱን አውግዟል። ስለሆነም የኮምቦልቻ ህዝብ አደጋ ውስጥ የከተቱትን የጠላት ታጣቂዎች ከአካባቢው እንዲርቁ በማድረግ ተረጋግቶ ቤትና ንብረቱን እንዲጠብቅም የትግራይ ሰራዊት ወታደራዊ ኮማንድ አሳስቧል። የፋሽስቱ የኢትዮጵያ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊና ተጧሪ የማህበራዊ ሚዲያ የብልጽግና ፕሮፓጋንዲስቶች ደሴ አሁንም በፋሽስቱ ጦር ስር ትገኛለች ቢሉም የውጭ መገናኛ ብዙሃን ሳይቀሩ ደሴ በትግራይ ሰራዊት እጅ ላይ መውደቋን እየዘገቡ ይገኛሉ። ፋሽስቱ የአብይ አገዛዝ እንደለመደው የደሴን ከተማ ከትላንት አርብ ጥቅምት 19 2014 ዓ.ም ጀምሮ የኤሌክትሪክ አገልግሎት እንዳታገኝ እንዳቋረጠባትም የከተማዋ ነዋሪዎች ለሮይተርስ ገልጸዋል። የኮምቦልቻ ከተማ እጣ ፈንታም ከደሴ የማይለይ ሲሆን የእነዚሁ ከተሞች በትግራይ ሰራዊት እጅ መውደቅ ቀጣዩን እርምጃ እንደሚያቀለውም እየተነገረ ይገኛል። ሮይተርስ ያነጋገራቸው የትግራይ ሰራዊት ወታደራዊ ኮማንድ አባልና የትግራይ ፕሬዝዳንት አማካሪ ታጋይ ጌታቸው ረዳ ደሴ በትግራይ ሰራዊት ቁጥጥር ስር መዋሏን አረጋግጠዋል። ፋሽስቱን የኢትዮጵያ መንግስት ጨምሮ ደሴ በትግራይ ሰራዊት ቁጥጥር ስር አልዋለችም የሚሉ አካላት ከዚህ ሰዓት ጀምሮ ደሴ ከተማ በመገኘት በማህበራዊ ሚዲያዎች በቀጥታ ስርጭት እውነታውን እንዲጋቱትም ጥሪ ቀርቦላቸዋል። 11 ዞኖች ያሉት የአማራ ክልል በአሁኑ ወቅት ግማሹን ዞኖችና የህዝቡን ግማሽ አካል የማስተዳደር ስልጣን ተነፍጎ ባህር ዳርና ጎንደር ላይ ዘራፍ እያለ እንደሚገኝ የሚታወቅ ነው። ትግራይ ታሸንፋለች። ሰበር ዜና። ከተማ ደሴ ሙሉ በሙሉ አብ ትሕቲ ቁፅፅር ጀግና ሰራዊት ትግራይ ትርከብ። ከም ናይ መጠረሻ ድፋዕ ቆፂሮም ዘሎን ዘየለን ዓቕሞም ፀንቂቖም ደሴ ክሕልው ዝቐንዩ ካብ ምድምሳ ዝተረፉ ሃደምቲ ሰራዊት ፋሽሽቲ መንግስቲ ኢትዮጵያ ፋኖ ፍሉይ ሓይሎም ሓራን ምልሻ ምሓራን እግራዊ ፀንን ከሚሴን ከባቢኣን ይሃድሙ ኣለዉ። ደሴ ምትንካፍ ማለት እናበሉ ክፍክሩ ዝቐነዩ ፀላእቲ ህዝቢ ትግራይ ዝኾኑ ፋሽሽታውያንን ተስፋሕፋሕቲ ሓይሎም ሓራን ኣብ ቅድሚ ጀግና ምክልኻል ሓይልታት ትግራይ ጠጠም ባል ተሳኢንዎም ደሴ ራሕሪሖማ ንኮምበልቻን ከሚሴን ይሃድሙ ከም ዘለዉ ተሓቢሩ። ህዝቢ ከተማ ኮምፐልቻ ከተማኻ ዓውደ ኩናት ከይትኸውን ካብ ገዛኻ ብዘይምውፃእን ባዕልኻን ንብረትካን ክትሕሉ ወታደራዊ ኮማንድ ሰራዊት ትግራይ ብጥብቄት ተሓሳስብ። ንህዝቢ ትግራይ ንፈተውቲ ህዝቢ ትግራይን በቲ ሓባሲ ንብዓት ዝኾነ ጀግና ውላድካ ዝተረኸበ ዓወት እንኳዕ ደስ በለካ ክንብል ንፈቱ። ንዝርዝሩ ብዝምልከቶ ኣካል ኣብ ቀረባ ክመፅ እዩ። ትግራይ ትስዕር 2014 ዓመተ ምህረት ወታደራዊ ኮማንድ ሰራዊት ትግራይ
ሰበር ዜና ጀግናው የትግራይ ሰራዊት በአማራ ክልል የደቡብ ወሎ ዞን ዋና ከተማ ደሴን ሙሉ ለሙሉ መቆጣጠሩን አስታወቀ። የትግራይ ሰራዊት ወታደራዊ ኮማንድ አሁን በሰጠው መግለጫ ደሴ ከተማን ትላንት መቆጣጠር የጀመረው ጀግናው ሰራዊታችን ዛሬ ከቀትር በኋላ ከተማዋን ሙሉ ለሙሉ ተቆጣጥሯል። ጀግናው የትግራይ ሰራዊት በአሁኑ ሰዓት በከተማዋ የነበሩ የጠላት ታጣቂዎችን በመደምሰስና ከይዞታቸው በማስለቀቅ ነው የደሴ ከተማን ተቆጣጥሮ ከዘራፊዎች እያጸዳት የሚገኘው። በፋሽስቱ የብልጽግና አመራር ለሰላም አልገዛም ባይነት ከተለያዩ አካባቢዎች ተፈናቅለው በደሴ ከተማ የተጠለሉትን ዜጎች ሳይጨምር ከ600,000 በላይ ሕዝብ የሚኖርባት ደሴ አሁን ላይ በትግራይ መከላከያ ሰራዊት መዳፍ ላይ ወድቃለች። በአንዳንድ ሕንፃዎችና ፎቆች ላይ ተደብቀው ጥይት የሚተኩሱትን የሰው በላው ፋኖ ታጣቂዎችን ከፎቅ ላይ የማውረድ ስራም እየተሰራ እንዳለ ያገኘነው መረጃ ያመለክታል። የትግራይ ወታደራዊ ኮማንድ እንዳለው ሰራዊታችን በ20 ኪሎ ሜትር ርቀት ላይ የምትገኘውን የኮምቦልቻ ከተማንም ከበባ ውስጥ እያስገባት ሲሆን የጠላት ጦር ከተማዋን የጦርነት አውድማ ለማድረግ እየተንቀሳቀሰ በመሆኑም ድርጊቱን አውግዟል። ስለሆነም የኮምቦልቻ ህዝብ አደጋ ውስጥ የከተቱትን የጠላት ታጣቂዎች ከአካባቢው እንዲርቁ በማድረግ ተረጋግቶ ቤትና ንብረቱን እንዲጠብቅም የትግራይ ሰራዊት ወታደራዊ ኮማንድ አሳስቧል። የፋሽስቱ የኢትዮጵያ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊና ተጧሪ የማህበራዊ ሚዲያ የብልጽግና ፕሮፓጋንዲስቶች ደሴ አሁንም በፋሽስቱ ጦር ስር ትገኛለች ቢሉም የውጭ መገናኛ ብዙሃን ሳይቀሩ ደሴ በትግራይ ሰራዊት እጅ ላይ መውደቋን እየዘገቡ ይገኛሉ። ፋሽስቱ የአብይ አገዛዝ እንደለመደው የደሴን ከተማ ከትላንት አርብ ጥቅምት 19 2014 ዓ.ም ጀምሮ የኤሌክትሪክ አገልግሎት እንዳታገኝ እንዳቋረጠባትም የከተማዋ ነዋሪዎች ለሮይተርስ ገልጸዋል። የኮምቦልቻ ከተማ እጣ ፈንታም ከደሴ የማይለይ ሲሆን የነዚሁ ከተሞች በትግራይ ሰራዊት እጅ መውደቅ ቀጣዩን እርምጃ እንደሚያቀለውም እየተነገረ ይገኛል። ሮይተርስ ያነጋገራቸው የትግራይ ሰራዊት ወታደራዊ ኮማንድ አባልና የትግራይ ፕሬዝዳንት አማካሪ ታጋይ ጌታቸው ረዳ ደሴ በትግራይ ሰራዊት ቁጥጥር ስር መዋሏን አረጋግጠዋል። ፋሽስቱን የኢትዮጵያ መንግስት ጨምሮ ደሴ በትግራይ ሰራዊት ቁጥጥር ስር አልዋለችም የሚሉ አካላት ከዚህ ሰዓት ጀምሮ ደሴ ከተማ በመገኘት በማህበራዊ ሚዲያዎች በቀጥታ ስርጭት እውነታውን እንዲጋቱትም ጥሪ ቀርቦላቸዋል። 11 ዞኖች ያሉት የአማራ ክልል በአሁኑ ወቅት ግማሹን ዞኖችና የህዝቡን ግማሽ አካል የማስተዳደር ስልጣን ተነፍጎ ባህር ዳርና ጎንደር ላይ ዘራፍ እያለ እንደሚገኝ የሚታወቅ ነው። ትግራይ ታሸንፋለች። ሰበር ዜና። ከተማ ደሴ ሙሉ በሙሉ አብትሕቲ ቁጥጥር ጀግና ሰራዊት ትግራይ ትርከብ። ከም ናይ መጠረሻ ድፋዕ ቆፂሮም ዘሎን ዘየለን ዓቕሞም ፀንቂቖም ደሴ ክሕሉ ዝቐንዩ ካብ ምድምሳ ዝተረፎ ሃደምቲ ሰራዊት ፋሽሽቲ መንግስቲ ኢትዮጵያ ፋኖ ፍሉይ ሓይሎም ሓራን ምልሻ ኣምሓራን እግራያዊ ፀንን ከሚሴን ከባቢኣን ይሃድሙ ኣለዉ። ደሴ ምትንካፍ ማለት እናበሉ ክፍክሩ ዝቐነዩ ፀላእቲ ህዝቢ ትግራይ ዝኾኑ ፋሽሽታውያንን ተስፋሕፋሕቲ ሓይሎም ኣምሓራን ኣብ ቅድሚ ጀግና ምክልኻል ሓይልታት ትግራይ ጠጠም ባል ተሳኢንዎም ደሴ ራሕሪሖማ ንኮምበልቻን ከሚሴን ይሃድሙ ከም ዘለዉ ተሓቢሩ። ህዝቢ ከተማ ኮምፐልቻ ከተማኻ ዓውደ ኩናት ከይትኸውን ካብ ገዛኻ ብዘይምውፃእን ባዕልኻን ንብረትካን ክትሕሉ ወታደራዊ ኮማንድ ሰራዊት ትግራይ ብጥብቂ ተሓሳስብ። ንህዝቢ ትግራይ ንፈተውቲ ህዝቢ ትግራይን በቲ ሓባሲ ንብዓት ዝኾነ ጀግና ውላድካ ዝተረኸበ ዓወት እንኳዕ ደስ በለካ ክንብል ንፈቱ። ንዝርዝሩ ብዝምልከቶ ኣካል ኣብ ቀረባ ክመፅ እዩ። ትግራይ ትስዕር 2014 ዓመተ ምህረት ወታደራዊ ኮማንድ ሰራዊት ትግራይ
Sagar, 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 s